ራሴ በዙሪያዬ ያለው ነገሬ ይህን ባይነግረኝ ነገር ሞተ ተቀበረ አትሄድም ቢለኝ አዲስ ነገር ማድረግ ሆነ ጊዜ ልማድ ያለው ጌታ ሄዳለው ሮጣለው ሰፋለው ጨለማ ይበራል ያለኝ ነው እኔ ማምነው ትውልድ ይሰማሃል ያለኝ ነው ያልታሰበ ነገር ያደርጋል ባንቺ ቤት ላይ ባንቺ አረሱ ተልቀ ነው እግዚአብሔር ያልታሰበ ነገር ያደርጋል ስለዚህ እንደዚህ የምስኪኑን ባ እንደፈሰሰ መስቀረ ታዲያ ይኸው ታበሰ ዛሬ ተሰማ እንግዳ ነገር ሪፎርሜሽን አርሚ ላይ ጨዋታ ለባ ወለልታ ወጣ ዜማው ፈለገ አስጨናቂያችን ጎልያት ወደቅ እልልታ ወጣ ዜማው ፈለገ አስጨናቂያችን አይዋ ስትከፋ ሚልኮል ውርደት መስዋዕት ክብሬን መጣሌ መጀመሪያስ እሱ አይደል ክብሬ ሰማይን ለሰራ ቲሜት ለገባ ላለና ለሚኖር ወለለው ኮሲ በላይ ገና ገና አባቴ ነው ወደዋለው ከመሬት ያነሳኝ ወደኸያ አባቴ ነው ወደዋለው የኔ ቆንጆ አፈቅረዋለው ዘመኔ የሱ ነው ህይወቴ የሱ ነው ውቱቱቱቱቱ ውራ ወረላይ ወረላይ
አለ ብሎ የተናገረኝ ይሄዳለሁ ባለው ይሄዳለሁ እሰብራለሁ ሰብራለሁ እሰብራለሁ ባለው ክረምት አለፈ ሐዘን መከራ የድሆች አባት ደርሶ ሲራራ ተቤተኛውን አዋረደና እንደኔ አይነቱን ወደ ላይ አነሳውና እለልታ አስተናጋችን ጎልያት ወደን እለልታው ስምለ በሮስና እንችልችልችል እንደገባኝ መጠን እንደተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ ከልብ ይሁን እንጂ ከውስጥ ከመንፈሴ እኔስ እንደ ዳዊት ራቁቴን ባመልከው ሚልኮ ላይ አይደለችም የኔ ዳኛ ላይ ነው እዚያ ይደርስም ዋጋም የለውም በሰዎች አፍ የተባለን ሰው አይገርም ሞይ ወቸርነቱ ለሱ ክብር ጌታ ነው ሲያበቃው በቃሉ ነተኛ በተግባሩ ደግ እንከን የሌለበት የእግዚአብሔር በግ እኔ ሊያዘምረኝ እሱ አለቀሰ ካደረገው በላይ ጌታዬ ምንም ታሪክ የለኝ የራሴ ሰይጣን ሲንቀጠቀጥ አናቱ ሲመታ አውቄ ነው መሃል ላይ ገብቼ የምዘምረው ሰይጣን ሲንቀጠቀጥ አናቱ ሲመታ ባርነቴ ሲሻር ሰንሰለት ሲፈታ ጠላት ሲመሽበት ለኔ ግን ሲነጋ የው ቅባቴ ይፍለቀለቃል እዚህ ጋ ምስጋናዬ ይኸው ለጌታዬ እልልታዬ የኔን ከፍታ አይወድማ ለክሶ ኖበታ አይወድማ የደስታ የለታ ጠላቴ እልል አይለብኝም ወድቄ ከስሬ አያየኝም ይሄማ ያንሳል እልልታ ጭብጨባ ለኢየሱስ ጠላቴ እልል አይለብኝም ወድቄ ከስሬ አያየኝም ይሄማ ባይወድም የመርዶ ዜና ነው ወቻችሁን እሲ አይወድማ ሲከናወንልኝ አይወድማ የኔን ከፍታ አይወድማ ለክሶ ኖበታ አይወድማ የደስታ የለታ ጠላቴ እልል አይለብኝም ወድቄ ከስሬ አያየኝም ይሄማ ባይወድም ይሄን መርዶ ዜና Jesus que tu ta tur kapusi ta elene ta e ta e ulta jumchaba la Jesus o Jesus que tai o Jesus que au au o Jesus que tai o Jesus que ta ta Jesus get to chat to kafusi ata elene ata o Jesus belta betchaba o Jesus geta o Jesus get o Jesus geta
ኢየሱስ ጌታ ጸጋ በሶ ከብሬአለው ዘመን መጥቶ ታሰብያለው ምህረት በኔ ጸንታ አቆመች ወልልታ ጨብጨባ ኢየሱስ ከባረከት ከባረከታ ከበረከታ ከበረከታ ጸጋ በስቶ ከበረያለው ዘመን መጥቶ ታሰብያለው ምህረት በኔ ጸንታ አቆመችኝ አላት ያለው በሕይወቴ ላይ አልሆነም የሚል ከበረከታ ከበረከታ ንገስጌታ ንገስጌታ እጆች እስኪ ቀና ቀና ወደ ላይ አዲስ ክብር መጥቷል በኔ ላይ ከደመናው ከችግሩ ከጥያቄው በላይ እንደ ንስር ዘንሮ ዘንሮ ከፍ ከፍ ላለው ላልታሰራቱ ቀና ቀና ካንገቴ ቀና ወደ ላይ ቀና ቃላለኝና ቀና ቀና ካንገቴ ቀና ወደ ላይ ቀና አንድ ቀን ሆነ ሁለት ቀን ሆነ ሶስት ቀን ሆነ ምንም የለም አራት ቀን ሆነ አምስት ቀን ሆነ ስድስት ቀን ሆነ ምንም የለም በሰባተኛው ቀን ቃሉ እንዳለው የያሪኮን አጥር ኢየሱስ መሬት ላይ ጣለው ስሙኝ ስሙኝ ጠላቴ ወጀብ ሲያስነሳ ሊያጉረመርም ነው ሲለኝ ካፌ ሐዘን አይደለም ትንቢት ነው የሚያመልጠኝ ጠላቴ ወጀብ ሲያስነሳ ሊያጉረመርም ነው ሲለኝ ካፌ ሐዘን አይደለም መዝሙር ነው የሚያመልጠኝ ምን የሚል መዝሙር እንደሆነ ታውቃላችሁ ለካ ያስረሳል ችግር መከራ ዘምብሎ ማኖር ከኢየሱስ ጋር ለካ ያስረሳል ችግር ጠያቂ መኖሩን ሳስብ ጌታ ለካ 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 ያስረሳል ችግር መከራ ዘምብሎ ማኖር እጆቻችሁን ከፍ አድርጉና በመንፈሱ ስሆን የያዝኩት ጥያቄ ከጀ ላይ ፈልጌ የፊቱን ፈገግታ መልኩ ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ ያልዘለለ ብቻ ለካ ችግር ጥያቄ መኖሩን ሳስብ ጌታ አጠገቤ ለካ ያስረሳል ችግር Jalabaya yar selala kanega hallelujah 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 chuch kap yemotaw nagar o ye takabaro kobat yagenyal ስትነካው ድገምና ድገምና የሞተው ነገር የተቀበረው ሕይወት ያገኛል ስለዚህ ነው እንደዚህ ብዬ መዘምረው እንደዚህ እንደዚህ ልቤን ጣልኩት በአንተ ላይ እኔ አልሰጋም አሁንማ እኔ ሳለኝ
ያደረኩት በአንተ ላይ እኔ አልሰጋም አሁንማ እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይጎዳኝ ስለዚህ ቃል ያለ በፍጹም አይወድቅም አይሸነፍም ቃል ያለው ጀጀጀጀ ሱማ ካታ ሰብሮ ይሄዳ አጆቾ አረንዴት አረንዴት ጌታ ያለ ሰፈር ልቀር አረንዴት አያያያ ጌታ ንሼ ሲነጋ ቀን ሲቀያየር አንተ ግን ጌታ የማትቀየር በኔ ነገር ላይ አንተን ስሾም ሁሉንም መልካም መልካም አረክ መልካም አረክ መልካም አረክ መልካም አረክ እጆች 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 ሲመሽ ሲነጋ ቀን ሲቀያየር አንተ ግን ጌታ የማትቀየር ሲሾም ሁሉንም መልካም ያርዘለለ ብቻ ሰላም ቅዱሳን በእግዚአብሔር ሰላምታ ሰላምላችኋለሁ ይህ እንግዲህ መሰረት አውጥተን አሁን ለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው እየሰራን ነው ያለነው ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮሎኔ የማቆም ስራ ነው ምሶሶዎችን የማቆም ስራ እየሰራን ነው ያለነው እንግዲህ የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሶሶ ዋጋ 25000 ብር ነው ስለዚህ አንድ ምሶሶ እኔ አቆማለሁ 25000 ብር መስጠት ፈልጋለሁ የምትሉ ይሄንን እግዚአብሔርን ቤት ምሶሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁን እንድታረጉ በጌታ ፍቅር ጠይቃችኋለሁ ይሄንን እግዚአብሔርን ቤት ምሶሶ ደግሞ በማቆማችሁ የሰራው ጌታ እግዚአብሔር ይባርካችኋል ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከል ላይ አንድ ኮለን ሁለት ኮለን 3 ኮለን ኮንትሪቢዩት ብናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል የእግዚአብሔርን ቤት ሰራለሁ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው መሰረቱን ጨርሰው አሁን ኮለን ያቆሙ ያሉ የአንድ ኮለን ዋጋ 25000 ብር ነው ያሬንኛም ኮለን ለማቆም ነው የመጣ ነው በውጭ ሀገር ያላችሁ በኢትዮጵያ ውስጥ ያላችሁ ቅዱሳን ይሄንን ጥሪ እናረጋለን ይሄንን በመታረጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል ይሄ አሁን ሰራዊት ታድሶ ቤተክርስቲያን ይሄን ቤተክርስቲያን ይሄን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል ለእናንተ ይሄን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል ይሄን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል ሳሪ ይሰራል